አሎ አሎ፣ ሰላም ናችሁ? እንዴት ናችሁ? ሰላማችሁ ዝት ይበል። ኦኬ፣ ዛሬ ኮርስ የምናየው ምንድን ነው? ሳምሰንግ ከገበያ ላይ ስገዙ እንዴት ነው ኦሪጂናል ፌክ የሚለውን ኮድ አለ። ይህን ኮድ እንዴት ነው አብረን ቼክ የምናደርገው የሚለውን አብረን እናያለን ማለት ነው። እና ኮዱ በጣም ቀላል ነው፣ ከታች አስቀምጥላችኋለሁ ማለት ነው። መጀመሪያ ፎን ውስጥ ትገባላችሁ። ኮኮብ አለ ምሳሌ ዜሮ ኮኮ ምሳሌ ታደረጉና ልክ እንደዚህ ይመጣል። ሬድ ከለሩን እያያችሁ ነው። እንደዚህ ከለሩ እያንዳንዱ ከለሮችን ከመጣልን ሳምሰንጋችን የገዛ ነው። ሳምሰንግ ኦሪጂናል ነው ማለት ነው። እንደዚህ እያደረግን እንሄዳለን። እንደገና ሴንሰር አለ እያያችሁ ነው። አክሰሌሬት ሴንሰር፣ ሴንሰሩን ካውንት እያደረገልን ነው ማለት ነው። ኦኬ፣ በመቀጠል ኦኬ እንደዚህ ኬርን በኋላ ሌላው ደግሞ የምናየው ምንድን ነው? ስፒከር አሁን ስፒከሩ በቀላሉ እንዲህ ቼክ እያንዳንዱ ቼክ እናደርጋለን ማለት ነው። እንደገና ፍሮንት ካሜራ አለ፣ ካሜራ ፍሮንት ካሜራ አለ። ካሜራውንም በዛም ቼክ እናደርጋለን። ካሜራው የካሜራው ጥራት ቼክ እናደርጋለን ማለት ነው። ኦኬ ስለዚህ ይህን ቼክ አረግነን። ኦኬ በመቀጠል ቼክ የምናደርገው ምንድን ነው? ለምሳሌ በቀላሉ እያንዳንዱን ካሜራውን ቼክ አድርገናል፣ ሴንሰሩን፣ ስፒከሩን። እንደገና ለምሳሌ ሴንሰሩን ቼክ አድርገናል እያንዳንዱን ነገር። እዚህ ላይ ከለር ኮዶች አሉ። ፍሮንት ካሜራውን ቼክ ማድረግ አለብን፣ ስፒከሩን፣ ሴንሰሮችን እና በቃ ሙሉን ቫይብሬሽኑንም ቼክ ማድረግ አለብን እና ሙሉንም ቼክ ማድረግ አለብን። ቫይብሬሽኑንም ቼክ ማድረግ አለብን። ቫይብሬሽን አለ፣ ስፒከር አለ። ስፒከሩንም በቃ ሙሉን ፍሮንት ካሜራ አለ፣ ስፒከር አለ። እንደገና ከለሮችን እያንዳንዱን ከለር ማየት አለብን ማለት ነው። እዚህ ላይ እንደምታዩት ከለሮችን እያንዳንዱ ቼክ ማድረግ አለብን ማለት ነው። ከለሮችን ይህኛውን ሙሉን ሪሲቨር የሚለውንም ቼክ ማድረግ አለብን እያንዳንዱን ሞባይል ከመግዛታችን በፊት፣ ምክንያቱም ገበያ ላይ አስቸጋሪ ሆኗል ማለት ነው። እና ይህንን ሙሉን ኢንፎርሜሽን እዚህ ላይ ያሉትን ሙሉን እየከፈትንን ቼክ ማድረግ አለብን ማለት ነው። ስለዚህ ቀጣይ ዛሬ ክፍል አንድ ነው የዛሬው ትምህርታችን። ክፍል ሁለት ላይ ደግሞ ሌላ እንዲህ ኮዶች አሉን አብረን እናያለን። ሞባይል አፖችን ቲቶሪያል እንሰጣለን። ሰብስክራይብ አድርጉን። እናመሰግናለን። ቴንኪው